ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱን መረጃዎች ይዘንላችሁ ቀርበናል በቅርቢያ ማርስተ ዜና 21ኛ ሁለንተናዊ የልጆች አገልግሎት ማሰልጠኛ ማዕከል በኮንታ ልዩ አጥቢያ ቃለህይወት ቤተ ክርስቲያን በአመያ ማዕከል ተከፈተ ከውጭ ኒኮራንጋ በክርስቲያኖች ላይ የወሰደችው እርምጃ ስድስት ሴቶች ታስሯል ተባለ ውድ ተመልካቾቻችን ከእናንተ ጋር አብረናቸው የምንቆየው እኔ ጽጌ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው ሀያ አንደኛው ሁለንተናው የልጆች አገልግሎት ማሰልጠኛ ማዕከል በኮንታ ልዩ አጥቢያ ቃለ ህይወት ቤተክርስቲያን በአመያ ማዕከል ተከፈተ በኮንታ ቃለ ህይወት ልዩ አጥቢያ ሁለንተናዊ የልጆች አገልግሎት ስልጠና ለሙሉ ጊዜ አገልጋዮች ና ለመሪዎች በስምንቱ ታዳጊ ህብረቶች ማለትም በባኬ ሳዳ ታዳጊ ህብረት በአመያ ታዳጊ ህብረት በሀንቻኖ ታዳጊ ህብረት በጪዳ ታዳጊ ህብረት በጫባራ ታዳጊ ህብረት በዳልባ ታዳጊ ህብረት በኦሺካ ታዳጊ ህብረት ና በኮይሻ ታዳጊ ህብረት መሰጠቱ ተገልጿል ስልጠናውን የሰጡት ከኢትዮጵያ ቃሪት ቤተ ዋና ጽፈት ቤት ሁለንተናዊ የልጆች አገልግሎት ዋና አስተባባሪ የሆኑት መጋቢ ማርቆስ አበብና የወንጌል ማህበረተኞች አገልግሎት ዋና አስተባባሪ መጋቢ ተክሉ ጋሻው ጋራ በጋራ በመሆን ነበር የልጆች አገልግሎት ስልጠናው የወሰዱት ለረጅም አመታት የአገልግሎት ልምድን ያካበቱ በኮንታ በስምንቱ ታዳጊ ህብረት ማዕከላት የተወጣጡ ተወካዮች መጋቢ ወርቁ ላሪሶ ወንጌላዊ ፈቃዱ ታፈሰ ሌላዊ አየለ ሰውና ታሪኩ ገታ እንዲሁም ወንድም አብርሃም ወዳሞ በታሪጫ ማዕከል የግንዛቤ ማስጨበጫ ስልጠና የመጽሐፍ ክፍፍልም አድርገዋል ስልጠናው በልጆች ሁለንተናዊ እድገት ላይ ወሳኝ ምን ያለው ሲሆን ነገ ጤናማ ቤተ ክርስቲያንን ማግኘት ወንጌል ማስቀጠል የሚቻለው በልጆች ላይ ሲሰራ በወንጌል ማህበረተኝነት አደረጃጀት ማሳደግ እንደሆነ በስልጠናው መድረክ ላይ ተገልጿል በኮንታ ማዕከል 33 ተማሪዎች የአንድ ወር ስልጠና መርሃ ግብር አጠናቀው አገልግሎታቸውን መጀመራቸው ተገልጿል የአዲስ አበባና አካባቢው ቀጠና የሴቶች ኅብረት አባላት በሰበታ የቃለ ህይወት ህፃናት ማሳደጊያ ማዕከል ጉብኝት አደረጉ ባልደረባችን ለምለም ተክሉ እንደሚከተለው ታቀርበዋለች። ናሴ 16 ቀን 2016 ዓ ም አዲስ አበባና አካባቢው ቀጠና የሴቶች ህብረት አስተባባሪዎች በሰበታ የቃለ ህይወት ህጻናት ማሳደጊያ ማዕከል ላይ ተከልለው የሚገኙ ወላጅ የሌላቸው ህጻናትን በስፍራው ተገኝተው ጎብኝተዋል አስተባባሪዎቹ ለአራተኛ ጊዜ ያደረጉት ጉብኝት እንደሆነ የተገለጸ ሲሆን ባለፈው አምሌ 15 ቀን 2015 ዓ ታሳ እና ታሳስ 20 ቀን 2016 ዓ ለገና ባህል ከረ ጂ ድርጅት ጋር በመሆን ከአንድ ሚሊዮን ብር በላይ የሚያወጣ ስጦታ በማበርከት አብሮ የእግዚአብሔርን ቃል በማካፈልና ና ማዕድ በጋራ በመቁረስ ጥሩ መልካም ቤተሰባዊነትን መፍጠር ችለዋል ናሴ 16 ቀን በተደረገው ጉብኝት ልጆቹ በላይ ስለሌላቸውና በአንድ ቦታ ተከልለው ስለሚኖሩ ሰው ይናፍቃሉ ፍቅር ይፈልጋሉ የተባለ ሲሆን ከየአጥቢያው የተሰበሰበው ልዩ ልዩ አልባሳትና ሌሎች እቃዎች በስጦታ መልክ ተበርክቶላቸዋል በዚህ አገልግሎት ዙሪያ ያሉ በጣም የተቸገሩ ወገኖች እንዲጠቀሙና ወንጌል እንዲሰሙ በር ከፍቷል የእንኳን ደና መጣችሁ መልእክት ፓስተር ተስፋዬ በማስተላለፍ ጸሎት አድርጓል የቀጠናው ስራ አስፈጻሚ ዋና ሰብሳቢ ወይዘሮ ማዕዛ ፈለቀ ሰላም ታቅርበው ልጆቹን አበረታተው የእናንተ ነገ ታላቅ ነው በማለት ቃል ለሚያካፍሉ መድረኩን ሰጥተዋል የእግዚአብሔርን ቃል መልእክት ከቆላሲያስ ምዕራፍ 2 ከቁጥር 1 እስከ 10 ን መነሻ በማድረግ ስር ሰዳችሁ በእርሱ ታነጹ በሚል ርዕስ በወይዘሮ የሮማን ወርቅ እንድርያስ የቀጠናው ዋና አስተባባሪ ቀርቧል በመጨረሻም ከየብረቱ ተወክለው ከሄዶ እናቶችና ከቀጠናው ስራ አስፈጻሚዎች ጋር በመሆን በሁሉም ልጆች ላይ እጅ በመጫን የአደራ ጸሎት ተጸልዮ የፕሮግራሙ ፍጻሜ ሆኗል የኢትዮጵያ ቃለ ህይወት ቤተ ክርስቲያን ሙያተኞች አገልግሎት ለጋስነት በተሰኘ ርዕስ ለሁለት ቀናት የሰጠው ስልጠና መጠናቀቁ ተገለጸ ባልደረባችን ኤፍሬም በላይ እንደሚከተል ያቀርበዋል። ስልጠናው የኢትዮጵያ ቃለዊት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ከላይፊን አባንደንት ጋር ባለ አጋርነት የተዘጋጀ ሲሆን ከአዲስ አበባ ቀጠና ከአራቱም ምብረቶች የተውጣጡ 35 መጋቢዎች በስልጠናው ተካፍለዋል አሰልጣኞች ፓስተር ሮበርት ከኬንያ ላይፊን አባንደንት የስልጠና ፕሮግራም አስተባባሪና የሙያተኞች አገልግሎት አስተባባሪ የሆኑት ፓስተር ዮሴፍ በቀለ ሲሆኑ የለጋስነት ማዕከልና ለምንና እንዴትን ለግስ በሚሉ መሪ ሀሳቦችን አቅርበዋል በስልጠናው የነበራቸውን ቆይታ ለዝግጅት ክፍላችንም ገልጸዋል መጋቢ ዮሴፍ በቀለ ባላለው በኢትዮጵያ ቃል ህይወት ቤተክርስቲያን የሙያተኞች አገልግሎት አገር አቀፍ አስተባባሪ ነኝ ይህንን ልግስና የተሰኘ ስልጠና ላይፍ ኢን አበንደንስ ከተባለ አጋር ድርጅት ጋር የኢትዮጵያ ቃል ህይወት ቤተክርስቲያን የሙያተኞች አገልግሎት ክፍል አጋር በመሆን የተዘጋጀ ስልጠና ነው ፓስተር ሮበርት የተባለ ሰው ከኬንያ መጥቶ ከኔጋር ጋር በጋራ በመሆን የሰጠነው ስልጠና ነው በዚህ ስልጠና ከአዲስ አበባ ቀጠና ከአራቱም ህብረቶች 35 ሰልጣኞች ተሳትፈዋል ስልጠናው ለ ቀን የቆየ ስልጠና ነበረ ስልጠናው በዋናነት አራት መሰረታዊ ነገሮችን ሰባት ጠቃሚ የትኩረት መስኮችን የያዘ ነበረ በተለይም መስጠት ኢትዮጵያ ውስጥ አፍሪካ ውስጥ ልግስና በጣም የተለመደ ተግባር ነው ማለት አይቻልም ከሌሎች ጋር ስናነጻጽር በእርግጥ መስጠት ብቻ ሳይሆን ማግኘት ላይ መስራትም ላይ ክፍተት አለ ሁለቱ ክንፎች ማግኘትና መስጠት በሰው ልጅ የህይወት የዕለት ተዕለት ህይወት ውስጥ እግዚአብሔር እንድንከውናቸው እንድንተገብራቸው ሕያው እንድናደርጋቸው እግዚአብሔር የሰጠን ሁለት በረከቶች ናቸው ማግኘትና መስጠት ውድ ተመልካቾቻችን አሁን ደግሞ ወደ ውጭ አገራ ዜናዎች እናልፋለን ኒካራጓ በክርስቲያኖች ላይ የወሰደችው እርምጃ ስድስት ሴቶች ታስረዋል ተባለ ባልደረባችን ሮማን ከሊል እንደሚከተሉ ታቀርበዋለች በኒካራንጎ ክርስቲያኖች በደረሰባቸው ጥቃት ላለፉት አመታት ስድስት ሴቶች ከእስር መዳረጋቸውን የስደት የኦቴንጋ አገዛዝ ተቆጣጣሪ ገልጿል ማሪያ አንቹዌን ሳልጋዶ የተባለች ካቶሊካዊት እንደ አውሮፓያን አጣጠር ኦክቶበር 7 2023 በኢስቴሊ ሀገር አገልግሎት ላይ እያለች ተይዛለች በዩናይትድ ስቴትስ የተመሰረተው ኢንተርናሽናል ክርስቲያን ኮንሰርን የተባለ ቡድን ከሌሎች ሁለት ሰዎች ጋር በሃይማኖታዊ እምነት እንቅስቃሴና ማህበር ታስራ ነበርም ብሏል ሌላኛው አስረኛ ማርካሪምን ስፔናሶ በታሳስ 2023 በገንዘብ ማጭበርበር ክስ ይዛለች ይህ የተለመደ ውንጀላ የኦርቴንጋ መንግስት የፖለቲካ ተቃዋሚዎች ለማሰር ይጠቀምበታል በዩናይትድ ስቴትስ የተመሰረተው የተራራ ጌትዌን የክርስቲያን ቡድን አካል በሆነው ከፑዌርታ ዴላ ሞርታና ሚኒስቴር ጋር በነበረው ተሳትፎ የ10 ዓመታት ና 8 ሚሊዮን ዶላር ቅጣትም ተቀብላለች ትላልቅ የስብከት ወንጌል ዝግጅቶችን በማዘጋጀት የሚታወቀው ይህ ቡድን በኒካራንጎ መንግስት ለስልጣኑ እንደ ስጋት ይቆጠራል ማርሴላ ዲ ፋቲማ ከአገልግሎት ጋር በተያያዘ ተመሳሳይ ክስ ቀርቦባታል አስራ አምስት አመታት እስር እና በህገ ወጥ የገንዘብ ዝውውር ሰማኒያ ሚሊዮን ዶላር ቅጣት ተቀብላለች በኒካራንጎ ውስጥ ያሉ የህግ ባለሙያዎች አክቲቪስቶች እነዚህን ድርጊቶች አውግዘዋል የዩናይትድ ስቴትስ የዓለም አቀፍ የሃይማኖት ነጻነት ኮሚሽን በኒካራንጎ ውስጥ በሃይማኖት ማህበረሰቦች ላይ እየደረሰ ያለውን ጭቁናም መስግቧል በቤተ ክርስቲያን አገልግሎቶች ላይ የሚደርሰውን ዛቻና ክትትል አስታውቋል። የኦርቴጋ መንግስት ተቃዋሚዎችን ማፈንና የዘፈቀደ እስራትን ጨምሮ በተቃዋሚዎች ላይ የሚካሄደውን ከባድ ጭቆናም ተችቷል መረጃውን ከክርስቲያን ፖስት አገኘ ነው ውድ ተመልካቾቻችን ለዛሬ ከያዝንላችሁ መረጃዎች ወደ መጨረሻው ስናልፍ የአሜሪካ ፕሬዝዳንት እጆች ፍጥጫ ተጠናክሮ መቀጠሉ እየተዘገበ ይገኛል ባልደረባችን ኤፍሪን በላይ እንደሚከተሉ ያቀርበዋል የቀድሞውን የአሜሪካ ፕሬዝዳንትና የአሁኑ የሪፐብሊካን እጩ የሆኑትን ዶናልድ ትራምፕን የአሜሪካ ምክትል ፕሬዝዳንት የሆኑት ካመላ ሄሪስ በዲኤንሲ በነበራቸው ንግግር አራት ተገቢ ያልሆኑ ጥያቄዎችንም ሲጠይቁ ተሰምተዋል በዲሞክራቲክ ብሔራዊ ኮንቬንሽን የመጨረሻ ምሽት ላይ ባደረጉት ንግግር የአሜሪካ ፕሬዝዳንት ካማላ ሄሪስ የተናገረቻቸው ቃል በቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ አላማ አድርገው ነበር የሃሪስ ጥያቄዎች ሙሉ በሙሉ ከእውነታው ጋር ያልተጠጣሙ ናቸውም ተብሏል በአንዳንድ አጋጣሚዎች ፕሬዝዳንቷ የራሳቸውን ሀሳብ ስለሚያራምዱ ጥያቄያቸው አሳሳሽ ነበርም ተብሏል ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብረናችሁ የቆየነው እኔ ጽጌሬ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ